በአማራ ክልል የሚገኙ ሃይማኖታዊና ባህላዊ እሴቶች መታወቅ ባለባቸው ደረጃ ለዓለም ማህበረሰብ አልተዋወቁም ተባለ። የተባለው የአገው ፈረሰኞች 80ኛ ዓመት በእንጅባራ በተከበረበት ወቅት ነው። መሰል በዓላትና ሁነቶች በሰፊው እንዲተዋወቁ ዘመናዊ የመገናኛ ዘዴዎች መጠቀም እንደሚያስፈልግ የክልሉ ባህልና ቱሪዝም ቢሮ ለአርትስ አስታውቋል። አዲስ ታምራት ተጨማሪውን አዘጋጅተዋለች። በአማራ ክልል የሚገኙ የቱሪዝም ሀብቶች የተፈጥሮ የባህልና የታሪክ ናቸው። በተለይ ባህላዊ የቱሪዝም ሀብት እንደሚጎላ ከክልሉ የባህልና ቱሪዝም ቢሮ ሰምተናል። እነዚህም በሁለት መልክ የሚከበሩ እንደሆኑ ነው የቢሮ የህዝብ ግንኙነት ኃላፊ አቶ ኃይለ ኢየሱስ ፍላቴ ለአርትስ የተናገሩት። የአገው ፈረሰኞች ደግሞ ለዚህ ሁነኛ ምሳሌ ነው። በተለይም ከዚህ ከባህላዊ እሴቶቻችን መካከል የአዊ የሰባት ቤት አገው የፈረስ ባህል ትርኢት እጅግ ረጅም ጊዜ የመጣ ነው። በዘንድሮ ዓመት 80ኛ ዓመቱ እየተከበረ ነው ይባል እንጂ ከዛ በፊትም ባሉ በአባቶች ዘንድ ሲከበር ነበረ። ግን የዛሬ 80ኛ ዓመት ላይ አሁን እዛ ላይ ቁመን ነው እየተናገርን ያለ ነውና ታሪካዊ አመጣጥ አለው። የአካባቢው ወይም የሰባት ቤት አገው ፈረሰኞች ማህበር እንደሚገኘው መረጃ በ1932-33 ያው ከ28 እስከ 33 ዓመተ ምህረት አገራችን ጣሊያን ወሮ ነበር። በዚያን ጊዜ ጣሊያንን ለማስለቀቅ የአካባቢው ማህበረሰብ ወይም ደግሞ ህዝብ ከፍተኛ ተጋድሎ አድርጓል። ግን በራይም ታየን የሚሉት በዓሉ ሃይማኖታዊ እንዲሁም ባህላዊ ይዘት ስላለው ወቅቱንና ቀኑን ጠብቆ በየጊዜው እየተከበረ እንደሆነም ይታወቃል። ከቅርብ ጊዜ ወዲህ ደግሞ የተለያዩ እሴቶችን በመጨመር በዓሉ ሳቢና የቱሪዝም መዳረሻ እንዲሆን በትኩረት እየተሰራ ነውም ተብሏል። ከዚህ በኋላ ከማንነት መገለጫ አልፎ የቱሪዝም ሀብት ሆኖ ኢኮኖሚ እንዲያመነጭም በማሰብ ከዛሬ 3 ዓመት ጀምሮ በተወሰነ አካባቢ ይህ በዓል እንዲከበር፣ ይህም የሚከበርበት አካባቢ የዞኑ ዋና ከተማ እንጅባራ መሆን አለበት። ይህንንም እዚህ አካባቢ አልምተን ማስተዋወቅ አለብን ብለን ከዚያን ጊዜ ጀምሮ ነው በዚህ አይነት የተለያዩ በዚህ በኤግዚቢሽን መልክ ያሉ የተለያዩ የምርት ውጤቶች፣ የአካባቢው የምግብ አይነቶች፣ የአካባቢው ልጃገረዶች፣ የህብረተሰቡ አለባበስ፣ ወግ፣ ባህል እንዲጸባረቅ አድርገን በዚህ መልክ ይህንን በዓል እንዲያድግ ተደርጓል። እስካሁን በተሰራው የማስተዋወቅ ስራም የተለያዩ ቱሪስቶች ከሀገር ውስጥና ከውጭ ሀገር እየጎበኙ እንደሆነ ታዝበናል። የአማራ ክልል በርካታ የቱሪዝም ሀብቶች ቢኖሩትም ዘመናዊ የመገናኛ ዘዴዎችን ባለመጠቀምና ተገቢውን ትኩረት ባለመስጠት ያሉትን ሀብቶች በተገቢው አስተዋውቀናል ማለት አይቻልም የሚሉት የክልሉ ባህልና ቱሪዝም ቢሮ የህዝብ ግንኙነት ኃላፊ አቶ ኃይለ ኢየሱስ ቀጣይ የቤት ስራችን የሚሆነው ዘመናዊ የማስተዋወቂያ መንገዶችን መጠቀም ነው ብለዋል። ከተለያዩ የሚዲያ ተቋማት ጋር ግንኙነት በመፍጠር ከውጭም ሆነ ከሀገር ውስጥ ካሉ በተለያዩ የህትመት ሚዲያዎች በውስጥም ሆነ በውጭ ይሄ ስራ እየተሰራ ነው ያለው። ግን ይህም ሆኖ በዚህ ሰዓት የሚጠበቀውን ያህል ክልላችን ተዋውቋል ብለን ልባችን ወይም አፋችን ሞልተን የምናገርበት ጊዜ አይደለንም ያለ ነው። ገና ብዙ መተዋወቅ የሚጠይቁ ኢፌክቲቭ የሆኑ ዘመናዊ የሆኑ የማስተዋወቂያ መሳሪያዎችን በመጠቀም የተለያዩ ሚዲያዎችን በመጠቀም ያስተዋወቅ ስራ ይጠበቅብናልና ይህ ስራ ያው እየሰራ ያለበት ሁኔታ ነው ያለው። በክልሉ የቱሪዝም ሀብቶች መኖራቸው ብቻ በቂ አይደለም። መልማትና በአካባቢው የመሰረተ ልማቶች ሊሟሉ ይገባል። ለዚህም ክልሉ የቱሪዝም መዳረሻ ልማት ዲፓርትመንት የሚባል የስራ ክፍል በማቋቋም ስራዎችን እየሰራ እንደሆነ አሳውቆናል።